ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? እንኳን ደህና መጣችሁ። አዲሶች እንኳን ደህና መጣችሁ። ሰላም ናችሁ ወይ? ዛሬ ደግሞ በቆንጆ ይሄንን በመሰለ ዳቦ ተገናኝተናል። ከዚህ በኋላ ዳቦ ከሱፐር ማርኬት መግዛት ቀርቷል ማለት ይቻላል። በጣም በቀላል በቶሎ የሚደርስ የዳቦ አሰራር ነው። እንደዚህ ፍትፍት ያለ ደግሞ የሚጣፍጥ ቆንጆ ዳቦ በቤታችን አዘጋጅተን ስንጠቀመውና ከሱቅ ገዝተን ስንጠቀመው ልዩነት አለው አይደል? ስለዚህ በቀላል መንገድ አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። ሙሉ ስራውን አብራችሁኝ እንድትቆዩ ጋብዛለሁ። መልካም ቆይታ። ዛሬ የምጠቀመው ኳሊቲ ፕሌን ፍላወር ያው በተደጋጋሚ ይሄንን ዱቄት አሳይቻለሁ ስለምወደው ነው ይሄንን የምጠቀመው። ግን ደግሞ እቤታችሁ ባለው በዳቦ በማንኛውም አይነት የዳቦ ዱቄት መጠቀም ትችላላችሁ። እዚህ ጋር 6 ኩባያ የፕሌን ፍላወሩን ካረኩኝ በኋላ 2 የሾርባ ማንኪያ ብራውን ሹገር ነጩን ካላችሁ ነጩን ማድረግ ትችላላችሁ። ከዛ 1 የሻይ ማንኪያ ደግሞ ጨው እጨምርና በመጀመሪያ ደረጃ ደረቅ ግብአቶቹን ነው በደንብ አድርጌ የማቀላቅለው። ለማውካት ስመጣ እዚህ ጋር ትንሽ ለሰስ ያለ ውሃ ከቧንቧ ሆኖ ግን ትንሽ ለሰስ ያለ ውሃ አድርጌያለሁኝ 1 ኩባያ ከግማሽ። ከዛ ደግሞ 1 የሾርባ ማንኪያ ከግማሽ ኤክስትራ ቨርጂን ኦሊቭ ኦይል፣ 2 ፓኬት እርሾ ያው በ2 የሾርባ ማንኪያ እርሾ የተጠቀምኩት ትንሽ ዱቄቱ በዛ ስለሚል ለ5 ሰከንድ ያህል ውሃና እንትኑን ካቀላቀልኩኝ በኋላ እርሾውን ቀድም ያዘጋጀሁትን ዱቄት እጨምራለሁ። መጀመሪያ የምጀምረው ዝቅተኛ ስፒድ ላይ አድርጌ ትንሽዬ ውሃ ጠብ ጠብ እያረኩኝ አወካዋለሁ። በዚህ አጋጣሚ እናንተ ይሄኛው ማሽን ከሌላችሁ በእጃችሁ ለ10 ደቂቃ በደንብ ብሽት ብታረጉት በጣም ቆንጆ ከማሽንም በላይ አርገን መጋገር እንችላለን። በእጃችሁ ማውካት ትችላላችሁ። የተጠቀምኩት እዚህ ጋር ለ6 ኩባያ ዱቄት 3 ኩባያ ያልመላ 2 ኩባያ ከግማሽ የሚሆን ውሃ ነው። ግን እያያችሁ ውሃውን እናንተ እንደሊጡ በጣም ደረቅም መሆን የለበትም፣ በጣምም ለስላሳ መሆን የለበትም። መካከለኛ አድርገን ብናወካው በጣም ቆንጆ ነው የሚሆነው። ያው እንደምታዩት አሁን ቆንጆ ሆኖ ለ10 ደቂቃ የሚያህል በደንብ አሽቼውን የተመለስኩት። ይሄንን ደግሞ ወደ ሳህን ላይ እገለብጠዋለሁ። ሳህኑ ላይ ትንሽ ዘይት ጠብ አደርጋለሁ ሊጡ እንዳይዝብኝ። ይሄንን በዚህ መልኩ እንደዚህ እሸፈንና በደንብ ኩፍ እስከሚል ድረስ እጠብቀዋለሁ። ከደብልም በላይ ቢመጣ በጣም ቆንጆ ነው የሚሆነልን። በደንብ ኩፍ ሲል ደግሞ ተመልሰን እንገናኛለን። ያው እንግዲህ ሊጡ በደንብ ደብል ሆኖ ኩፍ ብሎ ተመልሼ መጥቻለሁ። ይሄንን ይመስላል። በደንብ ነው ኩፍ ያለው። እዚህ ጋር ጣውላ አለኝ፣ ንጹህ ጣውላ ዳቦ ማዘጋጅበት ዳቦ ስጋገርም ተጠቀምበት ነው። በዚህ አጋጣሚ እናንተ እንደ ቤተሰባችሁ መጠን እንደ ፍላጎታችሁ በዛም አርጋችሁ ቀንሳችሁ መጠቀም ትችላላችሁ። እንዲሁም ደግሞ በዛ አርጋችሁ ይብን ብትሰሩት ፍሪጅ ውስጥ በማስቀመጥ እያሞቅን በኦቨን ውስጥም ሆነ በማይክሮዌቭ እያሞቅን ብንመገበው ብንበላው በጣም የሚጣፍጥ ዳቦ ነው።
አሁን ይሄንን ለ6 ቦታ ነው የቆረጥኩት። ከዛ በዚህ መልኩ እጠፈጥፈዋለሁ። መዳመጫ ራሱ አያስፈልገንም። ሊጡ እንደልባችን ነው የሚታዘዘው። ልክ እንደዚህ እንደምፈልገው መጠን ውፍረት ከተጠፈጠፍኩት በኋላ ከዛ በዚህ መልኩ እጠቀልለዋለሁ። ከዛ እንደዚህ ጫፉ ላይ እሰፋዋለሁ። እንደዚህ በደንብ ማጣበቅ አለብን እንዳይፈታብን። ከዚህ ማሳነሳችሁ መስራት ትችላላችሁ። ያው ኢትዮጵያ ባለ ብር ዳቦ እንደሚባለው አይነት ነው እንግዲህ የምሰራው እኔ። ሁሉንም በዛ መልኩ በዚህ መልክ እንደዚህ እየጠፈጠፍኩኝ እኩል ባይሆንም ችግር የለውም። እኩል እንዲሆንልን ብቻ ሳብ ሳብ እያደረግን በዚህ መልኩ ጠቅልዬ ደግሞ ተመልሰን እንገናኛለን። ተመልካቾቼ ያው እንግዲህ 6ቱንም ዳቦ በዚህ መልኩ አዘጋጅቼ ተመልሻለሁኝ። እኔ ስቆርጠው እኩል አልነበረም የቆረጥኩት እና ግን ችግር የለውም እኩል ባይሆንም ያው እንደዚህ ስፍት አድርጌ ይሄንን ደግሞ ጫፍ ጫፉን በዚህ መልኩ ትንሽ ሾለል ሾለል አደርገዋለሁ። ያው ያ ባለብር ዳቦ እንዲመስል እዚህ ጋር ትሪ አዘጋጅቻለሁኝ። ኦሊቭ ኦይል ቀብቻለሁ። ከዛ አሁን ይሄንን ንጹህ ጨርቅ ሸፍነና ደብል እስከሚመጣ ድረስ ጠብቀዋለሁ። ተመልካቾቼ ያው እንግዲህ ከ20 ደቂቃ በኋላ እንደዚህ ደብል መጥቷል። አሁን ቅዝቃዜም ስላለ ቶሎ ኩፍ አይልም። ከዛ ኦሊቭ ኦይል አሁንም ከላይ እቀባዋለሁኝ። በቢላ በዚህ መልኩ ከላይ በጣም ወደ ውስጥ ሳልገባ ከላይ ሰንጠቅ አረጋለሁ። ሁሉንም ሰንጠቅ ሰንጠቅ አረጋለሁኝ። በዚህ መልኩ ከቆረጥኩት በኋላ ለ5 ደቂቃ የሚሆን ወደ ጎን አስቀምጠዋለሁ። ኦቨኑን ለ10 ደቂቃ በ200 ዲግሪ ሴንቲግሬድ ላይ ነው የከፈትኩት። ልክ ዳቦን ከከተትኩት በኋላ ግን በ140 ዲግሪ ሴንቲግሬድ ላይ ለ20 ደቂቃ ካበሰልኩት በኋላ ለ25 ደቂቃ ደግሞ ይቅርታ ለ15 ደቂቃ ደግሞ በ180 ዲግሪ ሴንቲግሬድ ላይ አጠቃላይ ለ35 ደቂቃ ይሄንን የመሰለ ዳቦ አብስዬ ተመልሻለሁ። በጣም በቀላሉ ቤታችን ባለ ነገር ይሄንን የመሰለ ዳቦ ሰርተን መመገብ እንችላለን። በጣም ነው የሚጣፍጠው። በእውነት ሞክሩት፣ ትወዱታላችሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። ሲቆረስ ያው መግቢያ ላይ እንዳያችሁት ይሄንን ይመስላል። ውስጡ እንቡጥ የሆነ ደስ የሚል ዳቦ ነው። ሞክሩት፣ በዚህ መልክ ትወዱታላችሁ። ለዛሬ እዚህ ጋር በቃ። አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ጊዜ። ባይ ባይ።